ሰላም ጤና ይስጥልኝ እንደምናላችሁ አዜ ይባላል እንኳን Azzistyle ቻናል በሰላም መጣችው ያልኩኝ ዛሬ እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ እዚህ ቪዲዮ ላይ ሰዓትና ጊዜያችሁ ሰጣችሁ ለምትከታተሉኝ ሁላችሁም በያላችሁበት ምስጋና ይድረሳችሁ አዲስ ከሆናችሁና ለመጀመሪያ ጊዜ ከሆነ ወደዚህ ቻናል የመጣችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ማለት ነው ዛሬ ለማውራት የፈለኩት በጣም ፀሐይ ነው እኔ ያለሁበት ቦታ እና በፀሐይ ወቅት እንዴት አድርገን ፊታችንን ፕሮቴክት ማድረግ አለብን ፊታችንን ቆዳ እንዴት አድርገን ከፀሐይ መከላከል አለብን የሚለው ስለስላውራ ነው እሺ ቆዳችን እንግዲህ ከሶስት ነገሮች መጠበቅ አለብን የመጀመሪያው ከቆሻሻ ካቧራና ከተለያዩ ነገሮች ነው የቆዳችንን ንጽህና መጠበቅ ነው ሁለተኛው ነገር ደግሞ የፀሐይ ጨረር ነው ከፀሐይ ጨረር ፊታችንን ቆዳ በጣም መከላከል አለብን የፀሐይ ጨረር ቆዳችን በጣም ይጎዳል በርግጥ ቫይታሚን ዲ ከፀሐይ ብርሃን እናገኛለን ግን እነሱን ቫይታሚኖች ከተለያዩ ምግቦች ማግኘት የተሻለ ይሆናል ማለት ነው ምክንያቱም ቆዳችን ከፀሐይ ጨረሮች የተነሳ ሊበላሽ ይችላል ማዲያት ሊመጣብን ይችላል የቆዳ ካንሰር ደግሞ የሚባል ሊመጣብን ይችላል ማለት ነው ስለዚህ ከፀሐይ ጨረር በተለይ በበጋ በዚህ ወቅት እኔ ያለሁበት ሀገር በጋ ነው ኢትዮጵያው ክረምት እየመጣ ነው ስለዚህ በጋ ላይ ያላችሁ ሰዎች ወይንም ደግሞ አመቱ ሙሉ ፀሐይ አማ የሆነ ቦታ ላይ የምትኖሩ ሰዎች ሁሉ ጊዜም ቆዳችሁን ማለት ነው ከፀሐይ ብርሃን መከላከል አለባችሁ ፀሐይ ብርሃን በመድረው መከላከል የምንችለው ለምሳሌ በሰንስክሪኖች ሊሆን ይችላል በኮፍያም ሊሆን ይችላል በመነጽርም ሊሆን ይችላል በመነጽር ያው ግማሽ ሊሸፍን ይችላል ወደ ፀሐይ ስንወጣ ኮፍያዎችን በማድረግ ማለት ነው እንደ ሰርክል ቢሆኑ ይመረጣሉ ወይንም ደግሞ ፊታችን ብቻ አካባቢ ያለውን እንዲሸፍንልን ማለት ነው በእነሱ መከላከል ሁለት ነገሮች የተለያዩ እነሱ ብቻ ነው ማወቅ ያለብን ሚኔራልና ኬሚካል ያላቸው ማለት ነው እነዚህ ሚኔራል ኬሚካል ፍሪ ናቸው ምንም የላቸው ማለት ነው ስለዚህ እነዚህ ውስጣቸው ምንም አይነት ኬሚካል ስለሌላቸው ስንቀባቸው በጣም ነጭ ሆናሉና ብዙ ሰው አይወዳቸው ፊቴ ነጭ አረጋኛል ሶጣ ነጭ ሆንኩኝ ምናምን ያረጋል የእውነት ነው ነጭ አረጋናል ግን ማለት ነው የሚሰጡ ብዙ ኬሚካል ያላቸው ውስጣቸው ማለት ነው ስለዚህ ብዙን ጊዜ ይሄን ብንጠቀም እንደዚህ አይነቱ ብንጠቀም አሪፍ ነው በተለይ ማለት ነው ማዲያት ካለብን ሁሉ ጊዜ ማለት ነው ኬሚካል ፍሪ ሆነ ነው መጠቀም ያለብን እና ደግሞ ማዲያት ካለብን በቀን ሁለቴም ሶስቴም ብዙን ጊዜ ፀሐይ ላይ የምንወጣ ከሆነ መጠቀም እንችላለን ማለት ነው ፀሐይ ላይ ከሆነ ውላችን ኮፍያ መነጽር መጠቀም ማንችልበት ስራ ከሆነ ግዴታ የምንሄድበት መንገድ ምናምን እንደዚህ አይነት ቦታ ላይ ምንውል ከሆነ ሁለቴም ሶስቴም ብንጠቀም ሰንስክሪን ችግር የለውም ሌላኛው ደግሞ ነጭ ሆናል አው በርግጥ ይሆናል አሁን ተቀብቻ ያሳያችሁ ይሄንን ነጣቱን በመንድን እንከላከለዋለን ከሞጣታችን ከ20 ደቂቃ በፊት ወይም ከግማሽ ሰዓት በፊት ብንቀባው ማለት ነው እስከምንወጣ ድረስ እስከምንለባበስ ምናምን ወይም ምን ነገር እስከምናረግ ድረስ ይመጥልናል ማለት ነው ከዛ በኋላ ሞይስቸራይዝ ክሬም ማድረግ ምንፈልግ ከሆነ ሜካፕ ምንለብስ ከሆነ ሜካፕ ማናረግ ከሆነ እና ሌላም ነገሮች ነው መጠቀም ማንፈልግ ከሆነ 30 ደቂቃ 20 ደቂቃ ውስጥ ያው እየጠፋ ይዳል ንጣቱ ማለት ነው እና ለኔ ማለት ነው ከኬሚካል ፍሪ ሆነው ይሄኛው ሚኒራሉ ይሻለኛል ማለት ነው ነጭም ቢሆን ይሻለኛል የእናንተን ምርጫ እንደ ፍላጎታችሁ ነው ግን ሁላችሁም እንደዚህ አይነቱን አልኮል ፍሪ ሆኖ የምትመርጡት ነጭም ቢሆን ይሻላችኋል ብዬ ነው የምመርጠው በተረፈ በጣም የተለያዩ ብራንዶች አሉ እነሱ መምረጥ እንችላለን ሌላው ደግሞ የፊታችንን መታጠቢያ ክሊንዘር መምረጥ አለብን ማለት ነው እነሱ ደግሞ በተለያዩ መንገዶች ይሰራሉ ማለት ነው በፈሳሽ ይሰራሉ ኦይል ያላቸው ይሰራሉ ሚልክ ደግሞ የሚባለው በሱ ይሰራሉ እነሱ ማለት ነው በፈሳሽ የሚሰሩት ማለት ነው በጣም ብዙ አረፋ የሚበዛባቸው አሉ እነሱ አረፋ የሚበዛባቸው በነገራችን ላይ ፊታችን ማለት ነው በጣም ወዛም ስለሆነ ፊታችን ወዛም ለሆነ ፊት ነው መጠቀም ያለብን ምክንያቱም ፊታችን ወዛም ስለሆነ እነሱም ደግሞ ለወዛም ፊት የሚሰሩ ናቸው ወዙን በደንብ አርጎ ጥርግ አርጎ እንዲያጸዳለን ማለት ነው ሁለተኛው ደግሞ ኦይሊው ደግሞ ብዙ ወዘር የለበት ሰው መጠቀም ይችላል ማለት ነው እሱ ወዛም ላልሆነ ፊት የሚጠቀም ነው ሶስተኛው ደግሞ ሚልኪ የሚሉት ነው የተለያዩ ስም አላቸው ግን መጨረሻ ላይ ሚልክ የሚል ያለበትን ክሊናይዘር ካገኛችሁ ማለት ነው እሱ ዝም ብለን እንቀባውና
ማለት ነው ከዛ በኋላ በማጽዳት እናጸዳዋለን እዚህ ጋር አሳያችኋለሁ ቪዲዮ ማለት ነው እና ዛሬ መጣሁት እኔ ስለ በእነዚህ በሶስቱ ነገሮች ፊታችንን መንከባከብ እንችላለን ማለት ነው ነገር ግን በጣም በአሁኑ ሰዓት ላይ ሁሉ ጊዜ እኔ ተሸውጃለሁ ለብዙ አመት ሆነተኝ ነው የምላችሁ ሰንስክሪን አልጠቀምም ነበር ምክንያቱም አሁን ጸጉር ቆዳዬ ማለት ነው ያው ፊልተር ስላለው ነው ካሜራ ቆዳዬ በጣም ተጎድቷል ከተጎዳ በኋላ ነው አሁን የጀመርኩት ሰንስክሪን ግን በጣም ነው ቆጨኝ ብዙ አመት እንደ ሰንስክሪን ሳልጠቀም ማለት ነው እና አሁን ፀሐይ ማየትም አልፈልግም ወደ ፀሐይ ጨርሶ ወጣ በጣም ነው መጠነቀቀው ማለት ነው ለብዙ አመት ያው ምንም አይመስልም የሆነ ሰዓት ላይ ግን ራሳችንን ተስን ለብዙ ነገሮች ያወቅን ስንመጣ እንደነግጣለን ማለት ነው ፀሐይ ይሄን ያህል ለቆዳችን እንትን እንደሆነ ስናቅ ማለት ነው እኔ የመረጥኩት ማለት ዛሬ ይሄንን ነው ይሄ ለገላ ነው ለልጆችም ይሆናል ይሄ ደግሞ ቪቺ ለፊቴ ማለት ነው የኔ ብራንድ ይሄ ነው የምወደው ማለት ነው እናንተ የፈለጋችሁን ብራንድ መምረጥ ትችላላችሁ ማለት ነው በጣም ብዙ አይነት ብራንዶች አሉ የትኛው ለእናንተ ተስማሚ ነው ሚሊዮን መርጣችሁ እንደ ብራንዱ የፈለጋችሁትን ብራንድ መጠቀም ትችላላችሁ ሁለት አይነት ነገር ብቻ ነው ማወቅ ያለብን ሁለት ነገሮች የተለያዩ እነሱ ብቻ ነው ማወቅ ያለብን ሚኔራል እና ኬሚካል ያላቸው ማለት ሶስተኛው ደግሞ በማንኛውም ሰዓት ፊታችን ከፀሐይ ፕሮቴክት ማድረግ አለብን ሁሉ ጊዜ ማለት ሰንስክሪን ብናረግ ባናረግም ብዙ ጊዜ ፀሐዮችን እንትን ብንል ጥሩ ነው ባንጋለ ማለት ነው አሁን በጋ ስለሆነብስ ወደ መዋኘት ቦታ ይሄዳል ወደ ቢች ዳሮች ይሄዳል ወደ የመዋኛ ገንዳዎች ይገባል ስለዚህ እንደዚህ አይነት ቦታዎች ላይ ማለት ነው ምንም ሳናረግ እንደዚህ አይነት ነገሮችን ሰን ብሎኮችን ሳንጠቀም ብንገባ ከሆነ ሰን ቀጥታ ወደ ቆዳችን የሚገባ እነዚህ ፀሐዮች ማለት ነው ብዙ ጊዜ ቆዳችንን ሊጎዱ ይችላሉ ማለት ነው በተለይ ማዳያት ካለብን ማዳያታችን ቦር እየበዛ ነው የሚሄደው ብዙ ጊዜ የቆዳ ሐኪሞች የሚሉት ማዳያት ያለብን ሰዎች ብዙ ጊዜ ከፀሐይ ራቅ እንድንል ከእሳት ነገሮች በመናበስልበት ሰዓት እሳቶችን ራቅ እንድንል እንደዚህ አይነት ነገሮች እንድንርቅ ይነግሩናል ማለት ነው እኛም ደግሞ ምንም የሌለብንም ሰዎችን ብሎን መጀመሪያ ከመጎዳታችን በፊት ራሳችንን ቆዳችንን መንከባከብ አለብን ማለት ነው ውሃ ደግሞ ውስጣችን ዘልቆ እንዳይገባ እነዚህ እንደዚህ አይነት ሰንስክሪኖች እና ክሬሞች ማለት ነው ዋና ዘይት ቶሎ ስለማይቀላቀል እንደዚህ አይነት ክሬሞችን ሞይስቸራይዝ ክሬሞችን ሰንስክሪኖች በመንቀባበት ሰዓት ነው ውስጥ ብንገባ ብንዋኝ ቶሎ ብሎ ወደ ውስጠኛው ቆዳችን ገብቶ ቆዳችን አይጎዳብንም ማለት ነው እና እንደዛ እናረግ ነግራችኋለሁ እስኪ ዛሬ ነው ተቀብቼ ላሳያችሁ በጣም ነጭ ነው የሚሆነው ትንሽ ተቀብቼ ነበር ወጥቼ ነበርና ብዙን ጊዜ ስንቀባ ማለት ነው አይናችን ውስጥ እንዳይገባ በነጠነቀቅ ጥሩ ነው ማንኛውም ነገር አይናችን ውስጥ እንዳይገባ የተመራጭነት አለው አያችሁት ፀሐይ ማለት ነው ፊታችን ብቻ አይደለም አንገታችንንም ይጎዳናል እሱንም ደግሞ ብዙን ጊዜ ፊታችን ምንም አይነት ነገር ከመቀማታችን በፊት ማለት ነው ብንታጠበው ጥሩ ነው እጃችን ንጹህ ቢሆን ምንም ነገር ካልነካን አሪፍ ነው አያችሁት ይታያችሁ ከሆነ ማለት ነው በጣም ነው ነጭ ያደረገኝ ግን ችግር የለውም ቆይቼ ማለት ነው ከ20 ደቂቃ ከ30 ደቂቃ በኋላ ይመጣል ፊቴ በተለይ በጣም ወዛም ነው የኔ
እና በደንብ አርጎ ይመጣዋል ከፀሐይ ብርሃን ይሻለኛል ነው ምለው ምክንያቱም ሰውጣ ደግሞ ትንሽ ፓውደር ምናም ፋውንዴሽን ምናም ስለማረግበት ከታች ያጠፋላ ይታየው ማለት ነው ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይሄ ነው ፊታችንን ከፀሐይ ብርሃን እንከላከል በኮፍያ በመነጽርና በሰን ብሎኮች በሰን ስክሪኖች እንከላከላችኋለሁ ስለተከታተላችሁኝ በጣም ከልብ አድርጌ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ነባሮቹን ከልብ ለምታበረታቱኝ በሙሉ ከልብ አመሰግናለሁ ቪዲዮን ከወደዳችሁት ላይክ አድርጉት ሌላ ሰው ደግሞ ይጠቅማል ብላችሁ ካሰባችሁ ሼር አድርጉ ኮሜንት ጻፉልኝ ማንኛውንም ኮሜንት እመልሳለሁኝ አመሰግናለሁ መልካም ጊዜ በሌላ ቪዲዮ እስከምንገናኝ ድረስ በሰላምና በጤና ቆዩኝ Bye bye.